ሰላም ሰላም ሰላም። ዛሬ ምንድን ነው ላሳያችሁ የፈለኩት? ሰውነት መገንባት ለምትፈልግ ነው። ሰውነት በቀላሉ ቤት ውስጥ መገንባት ይቻላል፣ እነዚህ ነገሮችን በመጠቀም ግማሽ ሌትር ወተት ታስገባለህ። ግማሽ ሌትር ወተት ይገባል። ለውዝ ቅቤ 250 ግራም፣ ለውዝ ቅቤ 250 ግራም ታስገባለህ። 250 ግራም ለውዝ ቅቤ። እኔ ግን በደንብ ነው የማደርግበት፣ ያው ሆዳም ስለሆንኩ ማለት ነው። ምናው ከዛ ግማሽ ኪሎ ሙዝ። ሰው ነው መገንባ ቀጫጫ ደቃቃ ስፖርት ከሰራ በኋላ ደግሞ ይሄ በጣም ወሳኝ ነው። ኢት ኢዝ ቬሪ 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 ኢምፖርታንት ማለት ነው። በጣም ወሳኝ ነው። ስለዚህ ይሄንን ብላና ባንዴ መገበር ትችላለህ ማለት ነው። የስ ዩ ጋት ሚ ዜር? የስ አንደርስታንድ? አዎ፣ ይሄንን ግማሽ ኪሎ ሙዝ፣ ግማሽ ሌትር ወተት፣ 250 ግራም ለውዝ ቅቤ። እኔ ግን በደንብ ነው ያደረኩት እንዳያችሁት ነው። ስለዚህ እሱር አንድ ላይ ይፈጫል ማለት ነው። እንፈጨዋለን ማለት ነው። ዚስ ቱጌዘር ይፈጫል። ሚክስ ኢት። የስ ወይኔ መብራት ሄደ። በቃ እነዚህ ቢጩና ተጥቶ ወይኔ መብራቱ መጥቷል። በቃ ልምጭ እንዳላሳያችሁ። በቃ ይሄ በይዘህ ጠጣ፣ ከዛ ገብድ። የስ ምነው ከዚህ በኋላ ቀርታ መጠጣት ነው ማለት ነው። ቀርታ ትጠጣለህ ማለት ነው። ዩጋሚዘ ፉት ዋው! ይሄ ነው።